የዜጎች ፍልሰት በየጊዜው እየጨመረ በመጣባት አዲስ አበባ ከተማ የኑሮ ውድነት ነዋሪዎቿን እያማረረ ይገኛል። መንግስት ይህንን ችግር ለመፍታት የተለያዩ ዘዴዎችን እየተጠቀምኩ ነው ቢልም የኑሮ ውድነቱ መጨመሩን አላቆመም። በሀገሪቱ በተለይም በአዲስ አበባ የመኖሪያ ቤት ፍላጎት ከጊዜ ወደ ጊዜ እየጨመረ መምጣቱም በግልጽ የሚታይ ነው። ይህን ችግር ለመፍታት የተለያዩ አማራጮችን በመንግስት በኩል እየተተገበሩ ይገኛሉ። ከቅርብ ዓመታት ወዲህም በከፊል የመኖሪያ ቤት ችግርን ለመፍታት የጋራ መኖሪያ ቤቶች ግንባታ እየተከናወነ ይገኛል። በከተማ እየተገነቡ ከሚገኙ የጋራ መኖሪያ ቤቶች ውስጥ ከስምንት ዓመታት በፊት ግንባታው የተጀመረው ኮዬ ፈጬ ፕሮጀክት ተጠቃሽ ነው። የ13ኛው ዙር የኮዬ ፈጬ የ20/80 የቤት ባለ እድለኞች ከሶስት ዓመታት የካቲት 27 2011 ዓ.ም እጣ ወጥቶላቸው የቤት ባለቤት መሆናቸው ይታወሳል። ታዲያ እነዚህ ባለ እድለኞች የቤት ባለቤት ሆነው ቤታቸው መጠናቀቁን የአዲስ አበባ ቤቶች ልማት ኮርፖሬሽን አሳውቀው የቁልፍ ርክክብ ቢያደርጉም ቤቱ ምንም አይነት መሰረተ ልማት ያልተሟላ መሆኑን ለጣቢያችን ባቀረቡት ቅሬታ ነግረውናል። ዳንኤል ታፈሰ ይባላል። በ1997 ዓ.ም በጋራ መኖሪያ ቤት ምዝገባ ያደርግና በ2013 ዓ.ም የ13ኛ ዙር የጋራ መኖሪያ ቤት የኮዬ ፈጬ ባለ እድለኛ ሆኗል። ዳንኤል ለአመታት በቤት ኪራይ ህይወቱን ሲገፋ እንደቆየና በዚህም በአስቸጋሪ ሁኔታ ልጆቹና ቤተሰቡን ይዞ እንደኖረ ያስታውሳል። ወደዚህ ከመጣሁኝ አሁን እኔ ወደ 6 ወር ሆኖኛል። ካለው የወቅታዊ ችግር የቤት ችግር ኪራዩ ምናምን ነገር ከባድ ስለሆነ ወለዱም በዛው ልክ እየጨመረብን ስለሆነ ሁለት ቤት ሁለት ኪራይ ሁለት ክፍያ መክፈል ስለማልችል ወደዚህ ለመኖር ወስኜ ገብቻለሁ። ልክ እንደ ዳንኤል ሁሉ የኪራይ ቤትና የኑሮ ውድነት ያማረራቸው መሰሎቹ ቤታችንን አገኘን ብለው እፎይታን የሚያገኙ ቢመስላቸውም ያሰቡት ሳይሆን ቀርቷል። የከተማ አስተዳደሩ 95% አጠናቅቅ ያለው ቢልም ቤቶቹ ምንም አይነት መሰረተ ልማት ያልተሟላላቸው መሆኑን ለባላገሩ ቴሌቪዥን ቅሬታቸውን አሰምተዋል። ለመኖር ሲባል ብቻ ግን ያችን ውሃ እየቀዳን እያጠነፈፍን እያጣራን ለልብስ ማጠቢያ ምናምን ነገር እናደርጋለን። ውሃ ለመግዛት ራሱ ውሃ ለመምጣት ውሃ ሻጮች ለመምጣት እንኳን አይችሉም። የምታየው የመንገዱን ሁኔታ እያየሹ ነው። ይሄ መንገድ አሁን ፀሐይ ስለሆነ ዝናብ ስለሌለ ነው። ዝናብ ሲኖር እንኳን መኪና አንድ ሰው ተራምዶ አይሄድም። ጭቃው ለየት ያለ ጭቃ ነው ያለው። ችግሩ ያው ትልቁ የውሃ ችግር ነው። ሁለተኛው ሽንት ቤት ነው። ከዛ መብራት ነው። ከዛ ደግሞ ጭቃው መውጣት መግባት አይቻልም። በተለይ እኔ ደግሞ ምድር ነኝ ያለሁት፣ ሁሉም ሰው እየረገጠ ነው የሚገባው። ጭቃ እንዳለ ቤቴ ጭቃ ነው የሚሆነው እና በጣም ከባድ ችግር ነው ያለው። ሽንት ቤት እዛ ጋር ነው የምንጠቀመው። በዛ ሰዓት ማታ ህዝቡ ጨርጠን ምን ቢለ በሌሊት ተነስተን መሄድ ይከብዳል። ጨለማ ነው፣ መብራት የለም እና ያው ብዙ ችግር አለ። አዛውንት አለ፣ የልጆች እናት አለ፣ ብዙ ደግሞ አሉ። ገና በሽተኛ የያዘ ሰው አለ። ይሄንን መንግስት በቅድሚያ እንዲያስብልን በቃ እንደው ስለ እግዚአብሔር ብላችሁ። ልጆቻችንም ተሰቃይተዋል። ውሃ የለው፣ መብራት የለው፣ ሽንት ቤት የለው። ይሄ ታሳቢነት ነው፣ የአቅም ማነስ ነው። አቅም ባያነስ ይሄ ሁሉ ወንድሞች እህቶች እዚህ አይገቡ። ሁሉም የሰው ቤት ፊት ሰልችቶት ነው እዚህ የገባ። በኮዬ ፈጬ የጋራ መኖሪያ ቤት 1071 በላይ ህንፃዎች እንደሚገኙ መረጃዎች ያመላክታሉ። ኮዬ ፈጬን ጀምሮ በከተማዋ ከሚገኙ 32 የቤት ፕሮጀክቶች 15 ያሉ አጠናቀቅ ያለው የሚለው የአዲስ አበባ ቤቶች ኮርፖሬሽን አፈጻጸማቸው በተለያየ ደረጃ ላይ ይገኛል ብሏል። የቤቶች ኮርፖሬሽን ምክትል ዳይሬክተር ቶማስ ደበሌ የኮዬ ፈጬ መኖሪያ ህንፃዎች በውስጣቸው ያልተጠናቀቁ ስራዎች መኖራቸውን ገልጸው ኮርፖሬሽኑ በቂ ገንዘብ ሲኖረው የሚሰራው ይሆናል። ወደ ቤት ያልገባባቸው ሳይቶች ያው የኮዬ ፈጬ ነው። ስለዚህ እሱን አብዛኛውን ስራ እኛ በምንፈልገው ደረጃ ያጠናቀም የተመረጡ ስራዎችን ከፍሳሽ መስመር ጋር ተያይዞ ያሉ ስራዎች መጠናቀቅ አለባቸው በህንፃ ውስጥ የኤሌክትሪካል ወይ ደግሞ ኤሌክትሪካል ኢንስታሌሽን ስራ በህንፃ ውስጥ ተያይዞ ያሉ ስራዎች መጠናቀቅ አለባቸው። እነዚህን ማጠናቀቅና መግባት የሚችል አካል እንዲገባ፣ ከዛ ውጪ ያሉት ደግሞ በቂ የፋይናንስ አቅም ሲኖረን በፕሮጀክት ደረጃ እንደምንመራው ስትራቴጂ እቅድ ሁሉ በማዘጋጀት ነው እንግዲህ ያንን ያጠናቀቅ ነው። የኮዬ ፈጬ የጋራ መኖሪያ ቤት ነዋሪዎች እንደሚሉት ከሆነ የመሰረተ ልማት ችግር እንዳለ ለሚመለከተው አካል ብናሳውቅም መልስ የሚሰጠን አጣን ይላሉ። ተሰጥቶ ግቡ የተባለው ቤቶች ነው። ሁሉ ሰጥቷቸዋል፣ ገብተዋል። የሚገቡት በምን መልኩ ነው? እዚህ ጋር ይሄን የሚያህል ገደል እያለ ሰው ሊወድቅበት የደረሰ ሊፍት ተብሎ ተቆፍሮ ወይ አልዘጉት ወይ አልሰሩት። አደጋ የሆነባቸውን ህዝቡ ነው። እያንዳንዱ አሁን ልጁን አስሮ ነው ያለው እዛ ውስጥ ያለው የገባው ሰው። አሁን በአብዛኛው ጂ ሰብል ያሉ ሰዎች በተለይ አንገባም ያሉት እዚህ ላይ እንዴት ህጻናታችን ይዘን እንገባለን?
ከሁሉም ፕሮጀክት በጣም ወደ ኋላ ይቀርና መንገድ የሌለው ውሃ የሌለው መብራት የሌለው ፍሳሽ የሌለው ወደ 100 ምናምን ሰዎች ገብተው እንኳን ነፍሰ ጡሮች ምናምን ያሉበት ከሰባተኛ ፎቅ መጋርዮሽ ዛሬ ይሄን የመሰለ ህንጻ ተሰርቶ መጋርዮሽ ጉርጓር ቆፍራችሁ ሽንት ቤት ተጠቀሙ የሚባልበት ጊዜ ነው። ቤቶቹ አለመጠናቀቃቸውን ያመነው ቤቶች ልማት ኮርፖሬሽን ሳይጨረስ ለምን ለባለደሎኞች ተላለፈ የሚለውን ጥያቄ ስናነሳላቸው ባልተጠናቀቁት ቤቶች ውስጥ ማንንም እንዲገባ አላስገደድንም የሚል ምላሽ ሰጥተውናል። እታች ላይ ማህበረሰቡ አሁን ትልቁ ፕሮብሌም እኛ ጋር ማህበረሰቡ ወደ ቤት እንግባ ይላል እነዚህ ጉዳዮች ሳይጠናቀቁ እነዚህ ጉዳዮች ተጠናቀቁባቸው ደግሞ አንዳንድ ቦታዎች ላይ ግቡ ሲባሉ ሰው አይገባ። ስለዚህ ሁለት ነገር ነው ያለው ማለት ነው። የኪራይ ጋር ተያይዞ የሚያወጣው ወጪዎች በጣም ጫና ይበዛበት ሲገባ እነዚህን ፕራዮሪቲ ይሰጣቸዋል። ያው እኛም እንደ ቤቶችም እንደ ውሃና ፍሳሽ ባለስልጣን ሁላችንም የምናስበው እነዚህ ነገሮች መሰራት አለባቸው። አንድ ሰው ወደ ቤቱ ከመግባቱ በፊት ነው ይያል ያለው። ስለዚህ እነዚህ ተጠናቀቁባቸው ህንጻዎች መግባት አለበት ሰው የፍሳሽ መስመር ሳይገናኝ ግን ወደ ቤቱ መግባት አለበት የሚል እምነት የለንም እኛ። ለኗሪዎች የተሰጠን ቤት ለምን አጠናቆ ማስረከብ አልተቻለም ለሚለው ጥያቄ ሲመልሱም የበጀት ችግር እንዳለባቸው ነግረውናል። በአዲስ አበባ የተጀመሩና በተለያየ ደረጃ አፈጻጸማቸው የሚገኙ ፕሮጀክቶችን ለማጠናቀቅ 19.2 ቢሊዮን ብር እንደሚያስፈልግ ገልጸው ገንዘብ ባለመኖሩ ምክንያት ማሳካት እንዳልተቻለ ነው የአዲስ አበባ ቤቶች ልማት ኮርፖሬሽን ያሳወቀው። አጠቃላይ ያሉን 139,800 ቤቶች ናቸው። እንደ ቤቶች ነባር ያደሩ ኦሮሞስ 2005 2008 ጀምሮ የተጀመሩ 5 ፓኬጆች ሊጠናቀቁባቸው የሚችሉ ፖይንቶች እዚ ጋር ነው ለማለት ሚኒመም ኦሮሞስ ከ19.2 ቢሊዮን ብር በላይ ይፈልጋል ፕሮጀክቱ። ይሄን ሁሉ ወጪ አሁን ከባንክ ጋር ባለው የብድር ጫና ባለው ከዚህ ፊት የነበረ የተወሳሰበ ችግር በቂ ፋይናንስ ማግኘት አልተቻለም። አሁንም ቢሆን የቤቶች ልማት ኮርፖሬሽን ይህን ምላሽ ቢሰጥም ኗሪዎች በመሰረተ ልማት ችግር ውስጥ መሆናቸውን ተመልክተናል። የመብራት ውሃና መንገድ መሰረተ ልማት ስራ ላይ የሚመለከታቸው አካላት ለችግሩ መፍትሄ ከመስጠት ይልቅ አንዱ ሌላኛውን የመወንጀል አካሄድ እንዳላቸው ነው ቅሬታ አቅራቢዎቹ የገለጹት። እነሱ ሁሉ ነገር የተያያዘ ነው። እኛ ህንፃውን ጨርሰናል፣ ይሄ የመብራት ኃይል ጉዳይ ነው። እኛ ይሄን ጨርሰናል፣ ይሄ የውሃ ልማት ጉዳይ ነው። ውሃ ለማ ስንሄድ እናንተ ማነጋገራችሁ የምታነጋገሩት ቤቶች ነው እኛ ሊያነጋገር የሚችለው። እንዲህ የተቆላለፈ መልስ ነው የሚሰጥሽ። በቃ ውሃ ልማት የሚያዘ ሌላ ነው ይላል፣ ቤቶች ልማት ደግሞ ይሄ የመብራት ኃይል ስራ ነው፣ ይሄ ውሃ ልማት ስራ ነው የኛ አይደለም ይላል። ወዴት እንሄድ? ግራ የገባው ሰው ይሄ ነው። ሁሉም የተያያዘ መልስ ነው። ያ ለዛ ይወረውራል፣ ይሄ ለዚህ ይወረውራል፣ ይሄ ለዛ ይወረውራል። በመሀልኛ ይሄው አመት ያልቃል፣ አመት ይመጣል። ብልጭ የምትል ስራ አለች ጠጠር ማልበስ።